Salam, Tenastling, Damnola Chundamna Machachu, KTPA Satellite Television, Washington DC Studio, yes, Hatunzina Sam Malo, Brooky Basning. The Atolin Choletai, Mimara Odeg, the Prime Minister Abiy Ahmed, Kamimara Odepagara, Lemuatas Mamu, Yoromiak Lilmangus, President Na, Yodipa, Mkatelikamber, Atolem Magersa, Atolin Cho, Letagara, Seminatum Fermal. ለኦሮሞ ህዝብ ሆነ ለመላው የኢትዮጵያ ህዝብ ከመከፋፈል ይልቅ ተሰባስቦ መስራቱ ይበልጥ ትርጉም ይኖራል በማለት መግለጫ አይተጡት አቶ ለማ መገርሳ እለቱም ታሪካዊ ሲሉ ገልጸውታል። በሃይማኖት በሰፈርና በጎሳ የተከፋፈሉ ፓርቲዎች እንዲሰባሰቡም ጥሪ አቅርበዋል። አቶ ሌንጮ ለታ በበኩላቸው በሁኔታው መደስታቸውን ገልጸው በኢትዮጵያ ከዚህ ቀደም የጨረገፉ ድሎች እንዳይደገሙ ከቀደመው ስተት መማር እንደሚገባ አሳስበዋል። ሲሳቄና ዝርዝሩን ይዟል። የኦሮሞ ነጻነት ግንባር ኦነግ የመጀመሪያው ሊቀመንበር የነበሩትን ዶክተር ዲማነጎን በመከተል ሊቀመንበርነት የያዘው የኦሮሞ ዲሞክራሲያዊ ግንባር ኦነግ በ1983 በኢትዮጵያ በተካሄደው ሽግግር ስርዓት ውስጥ ዋና ተዋናዮቹ አንዱ የነበሩትና የሽግግሩን ወቅት ቻርተር ከአቶ መለስ ዜናዊና ከአቶ ኢሳያስ አፈወርቂ ጋር ኤርትራ ሰናፌ ውስጥ ያረቀቁት አቶ ሌንጮ ለታ በሊቀመንበርነት ይመሩታል። የኦሮሞ ዲሞክራሲያዊ ግንባር ኦዴግ መሪዎች ከኦሮሞ ነጻነት ግንባር ኦነግ ከተለዩ አመታትን አስቆጥረዋል። ሆኖም የኦሮሞ ነጻነት ግንባር ኦነግ ከ8 አመታት በፊት ለሁለት ሲከፈል ሁለቱን ወገኖች በሽምግልና ወደ አንድ ለማምጣት በአደራዳሪነት ተንቀሳቅሰዋል። በአቶ ዳውድ ኢብሳ በሚመራው ኦነግና በብርጋዴር ጀነራል ከማል ገልቹ በሚመራው ኦነግ መካከል ያለውን ችግር ለመፍታት የተጓዙበት ርቀት ኦነግ በአንድ ስም በሁለት ቡድን እንዳይቀጥል ያደረገው ቢሆንም ሁለቱን ወገኖች ማስማማት ግን አልተቻለም። አቶ ዳውድና ጀነራል ከማል በየፊናቸው ሲቀጥሉ ሸምጋዮቹ እና አቶ ሌንጮ ለታ ደግሞ የኦሮሞ ህዝብ መብት በኢትዮጵያ አንድነት ውስጥ እንዲከበርና መገንጠል መፍትሄ ያመጣን በሚል በ2006 ዓ.ም ተመረጠ የኦሮሞ ዲሞክራሲያዊ ግንባርን መሰረቱ። ከሌሎች የኢትዮጵያ ኃይሎች ጋር ተባብሮ ለመስራት በመወሰንም በነሐሴ ወር 2009 ዓ.ም ተመረጠ ከአርበኞች ግንቦት 7 ጋር የመግባቢያ ሰነድ ተፈራረሙ። በህዳር ወር 2009 ዓ.ም ተመረጠ ሁለቱ ድርጅቶች የአፋር ህዝብ ፓርቲንና የሲዳማ ህዝብ ዲሞክራሲያዊ ንቅናቄን በመጨመር የኢትዮጵያ ሀገራዊ ንቅናቄን መሰረቱ። በኢትዮጵያ ውስጥ የመጣውን ለውጥ በቅርሚያ በመደገፍና በአዲሱ የለውጥ ኃይል ላይ እምነት በማሳደርም የኦዴግ መሪዎች በግንቦት 2010 ዓ.ም ወደ ኢትዮጵያ ተመለሱ። የኦሮሞ ዲሞክራሲያዊ ግንባር ኦዴግ በተመሰረተ በሁለት ዓመት ጊዜ ውስጥ ከአንዳንድ የመንግስት ኃላፊዎች በተገባላቸው ቃል የመንግስት ባለስልጣናትን ለማነጋገር በመጋቢት ወር 2007 ዓ.ም ተብረት ወደ ኢትዮጵያ ተጉዘው የነበሩት አቶ ሌንጮ ለታ የሚያነጋግራቸው አቶ በአራት ቀናት ውስጥ ከሀገር እንዲወጡ ተደርገዋል። የኦሮሞ ነጻነት ግንባር ኦነግ አመራር የነበሩትን አቶ ኢብሳ ጉተማን ለማስፈታት ከ20 ዓመታት በፊት ወደ ኢትዮጵያ በተጓዙበት ወቅት እርሳቸው ጭምር መታሰራቸው ይታወሳል። በኋላም በወቅቱ የሽግግሩ መንግስት ፕሬዝዳንት በነበሩት በአቶ መለስ ዜናዊ ትእዛዝ ከሀገር እንዲወጡ ተደርገዋል። በግንቦት 2010 ከሌሎች አመራሮች ጋር ወደ ኢትዮጵያ የተጓዙት አቶ ሌንጮ ለታ ዛሬ ግን ወደ እስር ቤት አልተመለሱም። እንደ ከዚህ ቀደሙ ከሀገራቸውም አልተባረሩም። ይልቁንም የእርሳቸው ድርጅት ኦዴግ የገዢው ፓርቲ ኢህአዴግ አካል ከሆነው አዴፓ ጋር ለመዋሃድ የመግባቢያ ስምምነት ተፈራረመ። የውህደት የመግባቢያ ስምምነቱን ከአቶ ሌንጮ ለታ ጋር የተፈራረሙት የአዴፓ ምክትል ሊቀመንበርና የኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳ እለቱን ለኔ ታሪካዊ ነው ሲሉ ጠቅሰውታል። ለኦሮሞ ህዝብም ሆነ በአጠቃላይ ለኢትዮጵያ ህዝብ ትልቅ ትርጉም ያለው አቅምና ጉልበታችንን የሚጨምር እርምጃ ነው ሲሉም ሂደቱን አድንቀዋል። እና አቶ ሌንጮ ለታ ብዙ ውጣ ውረዶችን ያለፉ የኦሮሞ ትግል መሐንዲሶች ናቸው ያሉት አቶ ለማ መገርሳ እነዚህ ከአዴፓ ጋር መዋሃዳቸው ድርጅታችንን ሙሉና ጠንካራ ያደርጓል ሲሉም አመልክተዋል። በኦሮሞ ውስጥ ከ10 በላይ ድርጅቶች በኢትዮጵያ በአጠቃላይ ከ70 በላይ ፓርቲዎች በሃይማኖት በጎሳና በሰፈር ከሚከፋፈሉ ሰብሰብ ብለው እንዲቆሙም አቶ ለማ መገርሳ ጥሪ አቀርበዋል። ለሀገራችን አስፈላጊነቱ የግድ ከሆነ እንዲህ የተዋህድን እየተባበርን መስራት እጅግ በጣም አስፈላጊ ነው። ያ ካልሆነ ህብረተሰባችንን ልንመራ አንችልም፣ አገራችንን ልንለውጥ አንችልም። ዛሬ እኛ ደግሞ እንደ መሪዎች ታሪክ የጣለብን አደራና ኃላፊነት ስለሆነ ይህንን ለመወጣት አሁን የጀመርነውን ነገር ማድረግ እጅግ በጣም አስፈላጊ ነው። ስለሆነም እንደ ኦሮሚያ 10 ምናምን ድርጅት ሆነን ለአንድ ኦሮሞ ህዝብ ከምንታገል ሌሎችም እኛ ልክ ዛሬ ለበጀመርን አይነት መልኩ ተመሳሳይ አላማ፣ ተመሳሳይ ኢዲዮሎጂ፣ ተመሳሳይ ስትራቴጂ ያላቸው አካላት ወደ እኛም ነገ መጥተው ቢቀላቀሉን በደስታ የምንቀበል መሆን አስፈላጊ ስለሆነ የኦሮሚያ ብቻ ሳይሆን እንደ ሀገራችንም 70 ቦታ ተበጣጥሰን ግማሹ በሃይማኖት፣ ግማሹ በብሔሩ፣ ግማሹ በጎሳው፣ ግማሹ በሰፈሩ ከሚደራጅ ሀገራዊ እይታ ኖሮት የሚመሳሰሉት የሚቀራረቡት እየተዋሃዱ አንድ እየሆኑ
በየተወበም በኋላቸው በጣም አስፈላጊ ስለሆነ የዲሞክራሲ ስርዓታችን ይበልጥውን ሊያደርግ የሚችለው ይሄና ይሄ መንገድ ብቻ ስለሆነ ዛሬ ያደረግነው ውህደት ለሌሎችም ትልቅ ተምሳሌትና ማስተማሪያ ይሆናል ብለን ነው የምናስበው። የኦዴግ ሊቀመንበር አቶ ለንጮ ለታ በበኩላቸው በስነ ስርዓቱ ላይ ባደረጉት ንግግር ኢትዮጵያ ወደ ዲሞክራሲ ለመሻገር ጥሩ ጊዜ ላይ መገኘቷን አመልክተዋል። የስከዛሬዎቹ ተስፋዎቻችን የመከኑት በፍጥነት ስለመነጣላና ከስተታችን ስለማንታረም ነው ያሉት አቶ ለንጮ ለታ የተጀመረውን ዲሞክራሲያዊ ሂደት ለማስቀጠል ጠቅላይ ሚኒስትር አብይ ብቃትም ቁርጠኝነትም አላቸው ሲሉ ተናግረዋል። በኢትዮጵያ ውስጥ ከዚህ በፊት ሁለቴ ሶስቴ ዲሞክራሲን እንገነባለን ተብሎ ታስቦ ሳይሳካ የቀረ ጉዳይ ነው። ለምንድን ነው ያልተሳካ? ስላልተቻቻለ ነው። በፍጥነት ስለምንጣላ ነው። ኩራታችን ጥፋታችን እንኳን መቀበል ስለሚያግደን ነው። አሁን በኔ እድሜ ከዚህ ሁሉ ተምረናል። አሻሽለን ጸባያችንን አሻሽለን የመቻቻልን የሰጥተው መቀበልን ባህል ገንብተን ወደ ዲሞክራሲያዊ ስርዓት ለማሻገር ምቹ ሁኔታ ነው ያለው። ጥሩ አመራር ነው ያለን። በዚህ ጉዳይ ላይ ፕራይም ሚኒስተር ዶክተር አብይ አህመድ በጣም ችሎታ ያላቸው ደግሞ ለዲሞክራሲ ያላቸው ቁርጠኝነት በጣም በግልጽ የሚታይ ስለሆነ እንደዚሁም ፕሬዝዳንት ለማ በቋዋን ውስጥ በትግል ውስጥ ያደገ ሰው ስለሆነና የዲሞክራሲ ፍላጎቱ በግልጽ ስለሚታይ የኛን አስተዋጽኦ ተጨምሮበት ይሄ ለዲሞክራሲ የምናደርገው ትግል ይሳካል ብዬ አምናለሁ። እንዲሳካም በእኛ በኩል የምንችለውን ነገር ለመፈጸም ዝግጁ ነን። ሌሎችም ድርጅቶች እንደዚሁ ተሰባስበው ኃይላቸውን ችሎታቸውን አንድ ላይ አድርገው ለዚህ ለምናደርገው የዲሞክራሲ ግንባታ ዓላማ እንዲያውሉ ጥሪዬን አቀርባለሁ። ለዛሬ እዚህ ስብሰባ ላይ ላስተናገዱን ፕሬዝዳንት ለማ እንደገና መልሼ ዛሬ ስትልኛ የኦዴግ ሊቀመንበር አቶ ለንጮ ለታ ሌሎች ድርጅቶችም እንደዚሁ እንዲሰባሰቡ በመጨረሻ ጥሪ አቀርበዋል። ወደ ሀገር ቤት ከተመለሱ የኦሮሞ ድርጅት መሪዎችና አባላት ውስጥ ጀነራል ከማል ገልቾ፣ ጀነራል ኃይሉ ጎንፋና ኮሎኔል አበበ ገረሱ በኦሮሚያ ክልላዊ መንግስት ውስጥ በጸጥታ ዘርፍ በከፍተኛ ኃላፊነት ላይ ተመድበው በመስራት ላይ መሆናቸው ይታወቃል። የአፋር ብሔራዊ ዲሞክራሲያዊ ፓርቲ አብዴፓ ማዕከላዊ ኮሚቴ ክልሉን ፕሬዝዳንት ጨምሮ በርካታ አመራሮችን ከኃላፊነት እንዲነሱ ውሳኔ አስተላለፈ። የክልሉ ፕሬዝዳንት ውሳኔውን አልቀበልም ብለዋል። ዛሬ ይካሄዳል ተብሎ ሲጠበቅ የነበረው ስብሰባ የፓርቲው ምክትል ሊቀመንበር ከትላንት ጀምሮ ባልታወቁ ሰዎች ታፍነው በማደራቸው ሳይካሄድ መቅረቱን የደረሰ መረጃ አመልክቷል። ትላንት የፓርቲው ማዕከላዊ ኮሚቴ ስብሰባ አድርጎ እንዲሰናበቱ ውሳኔ ሰጣቸው አመራሮች ባለፈው ሳምንት ከጠቅላይ ሚኒስትር አብይ አህመድ ጋር በአዲስ አበባ የተደረገውን ስምምነት ተከትሎ ነው። በአፋር ከሁለት ወራት በላይ በዘለቀው ህዝባዊ ተቃውሞ በአቶ ስዩም አወል የሚመራው የአፋር ክልል አስተዳደር በአስቸኳይ ስልጣን እንዲለቅ ሲጠይቅ ቆይቷል። ጠቅላይ ሚኒስትር ዶክተር አብይ አህመድም ክልሉ በወጣት አመራሮች መተካት አለበት የሚል አቋም ላይ ደርሰው ለአብዴፓ አመራሮች መግለጻቸው የሚታወስ ነው። ማዕከላዊ ኮሚቴው ስብሰባ አድርጎ ለህዝቡ ጥያቄ ምላሽ እንዲሰጥ በተደረገው ስምምነት መሰረት በትላንትናው ዕለት ፕሬዝዳንቱ አቶ ስዩም አወል፣ የቀድሞ ፕሬዝዳንትና የማዕከላዊ ኮሚቴ አባል አቶ ኢስማኤል አሊ ሴሮና ሌሎች አመራሮች ከኃላፊነታቸው እንዲነሱ መደረጉን የደረሰ መረጃ ያመለክታል። ሆኖም አቶ ስዩም አወል የፓርቲው ማዕከላዊ ኮሚቴ ያሳለፈውን ውሳኔ አልቀበልም ማለታቸው ተመልክቷል። ተጨማሪ ያለን መሳይ መኮንን። የአፋር ውዝግብ አዲስ ምዕራፍ ይዟል። ያለማቋረጥ ለሁለት ወራት የዘለቀው የህዝቡ ተቃውሞ ሰሚ ጆሮ አግኝቶ ለውጥ በሚያመጣበት ዋዜማ የችግሩ ዋና ተዋናይ ናቸው ተብለው ጣት የሚጠነቆልባቸው የክልሉ ፕሬዚዳንት አቶ ስዩም አወል ይዘው የተነሱት አቋም ሌላ ቀውስ እንዳይፈጥር ስጋቱ ከየአቅጣጫው እየተሰማ ነው። አቶ ስዩም አወል ባለፈው ሳምንት በአዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ጋር ከተወያዩና ክልሉ አዲስ አመራር እንደሚያስፈልገው ከስምምነት ላይ ከደረሱ በኋላ ወደ ሰመራ ሲመለሱ ሀሳባቸውን መቀየር
መቀየራቸው ነው የኢሳት ምንጮች የሚገልጹት። አቶ ሲዩም ከአዲስ አበባ መልስ ከህዋት መሪዎች ጋር ሲገናኙ እንደነበርና አቶ ቢተው በላይ የተባሉ የህዋት አመራር በአካል ሰመራ ድረስ መጥተው ድጋፍ በመስጠት ለውጡን እንዳይቀበሉ እንደመከሯቸው ነው ምንጮች የሚገልጹት። በህዋት የልብ ልብ የተሰማቸው አቶ ሲዩም ማወል ከስልጣን የሚለቁ እንኳን ቢሆን በምትካቸው የሚቀመጡት የእሳቸውን ዘመድ እንዲሆን ለማድረግ እንቅስቃሴ መጀመራቸው ታውቋል። በዚህ መሃል በትላንትና ሁለት የአፋር ብሔራዊ ዲሞክራሲያዊ ፓርቲ አብዴፓ የስራ አስፈጻሚ ኮሚቴና የማዕከላዊ ኮሚቴ በተናጠል ባደረጉት ስብሰባ አቶ ሲዩም አወልና ሌሎች 11 አመራሮች የፊታችን ህዳር 23 ከሚካሄደው ጉባኤ በፊት ከኃላፊነት እንዲነሱ ውሳኔ አስተላልፈዋል። አቶ ሲዩም አወል ግን አልተቀበሉትም። ስራ አስፈጻሚ ኮሚቴው 8-3 በሆነ ድምጽ ነባር አመራሮች ከጉባኤ በፊት መሸኘት አለባቸው፣ መነሳት አለባቸው በሚል ደምድመዋል። ያንን ያልተቀበሉት የክልሉ ፕሬዚዳንት የፓርቲው ሊቀመንበር የሆኑት ሐጂ ስዩምና ሁለት የደገፉት 3 ሌሎች 8 የሚሆኑ ደግሞ መነሳት አለባቸው በሚል ድምጽ ነበር የሰጡትና ወደ ማዕከላዊ ኮሚቴ ነው የወረዱት። ወደ ማዕከላዊ ኮሚቴ ሲመጡ ደግሞ በአብላጫው ድምጽ ሙሉ በሙሉ ሊባል በሚችል ደረጃ ነባር አመራሮቹ ከጉባኤ በፊት መነሳት አለባቸው ብለው የወሰኑበት ሁኔታ ነበረ። ትናንት የአፋር ክልል ከትግራይ ቀጥሎ ለህዋት ሁለተኛ ቤቱ ነው ይባላል። የህዋት ባለሀብቶች ጨውንና ፖታሲየምን ጨምሮ በክልሉ የሚገኙ ማዕድናትን በበላይነት ተቆጣጥረው እንዲይዙ የክልሉ ገዢ ፓርቲ ከመቀሌ በሚሰጠው መመሪያ የሚንቀሳቀስ እንዲሆን ተደርጎ ከ20 ዓመታት በላይ ቆይቷል። ከቀዳሚው የክልሉ ፕሬዚዳንት አቶ ኢስማኤል አሊ ሴሮ ስልጣኑን የተረከቡት አቶ ስዩም ማወል ከአፋር ይልቅ የህዋትን ጥቅም በማስከበር የክልሉን ሀብትና በጀት ሲያዘርፉ ቆይተዋል የሚለው ክስ እየተጠናከረ መጥቷል። ከሁለት ወራት በላይ የዘለቀው ህዝባዊ ተቃውሞ ዋና መነሻም የህዋት እጅ ከአፋር ላይ እንዲነሳ የሚጠይቅ ነው። ከጠቅላይ ሚኒስትር አብይ አህመድ ጋር የተደረገውን ስምምነት ወደ ጎን አድርገው መቀሌ ከመሸጉት የህዋት መሪዎች ጋር ግንኙነታቸውን የቀጠሉት አቶ ስዩም አወል እሳቸው ከጀርባ የሚዘውሩት ሌላ ሰው የማይሾም ከሆነ የጎሳ ግጭት ለመቀስቀስ መዘጋጀታቸውም ይነገራል። ለዚህም የህዋት ድጋፍ አልተለያቸውም። የአፋር አክቲቪስቶች ግን የህዋት እጅ በአፋር ላይ ከእንግዲህ አቅም የለውም ይላሉ። አፋር ክልል ዞን 2 ዋና ከተማ በሆነችው አባላ ላይ ብዙ የትግራይ ነዋሪዎች ይኖራሉ እና ወደዚህ አካባቢ መጥተው ከአፋር ክልል በቅርብ ጊዜ ተቅልለው የሸሹት አቶ ሚካኤል ኃይሉ የሚባሉ የህወሀት ሰው ወደ አባላ መጥተው ሰዎቹን እየቀሰቀሱ እንደነበረ እያሰሩ እንደነበረ እዛ አለ። አሁን እንደ ሌሎች አካባቢ እንደሚደረግ የህግ አልባኝነት ረብሻ ምናምን ሊያነሱ ይችላሉ የሚል ግምት አለን እንጂ ከአሁን በኋላ ህወሀት አፋር ክልልን እንደ ካሁን በፊት እንደፈለገው የፈለገውን ሰው በስልጣን ላይ የማስቀጠል አቅም አለው ብዬ አላምንም። አቶ ስዩም አወል ከስልጣን ከወረድኩም ለዘመድ ሰጥቼ ነው በሚሉ አቋማቸው ጸንተዋል። ህዳር 23 ጉባኤው እየተጠበቀ ነው። አቶ ስዩም አወል በህወሀት ደጀንነት ጉባኤውን ከህዝቡ ፍላጎት ውጭ እንዳይቀለብሱት የፌዴራል መንግስቱ ተገቢውን ትኩረት እንዲሰጠው እየተጠየቀ ነው። በአማራ ክልል ፕሬዝዳንት አቶ ገዱ አንዳርጋቸው ተመራ ከፍተኛ የልዑካን ቡድን በአምስት የሰሜን አሜሪካ ከተሞች ህዝባዊ ውይይት እንደሚያካሄድ የዝግጅቱ ኮሚቴ አስተባባሪዎች ገለጹ። አስተባባሪዎቹ በዋሽንግተን ዲሲ የኢትዮጵያ ኤምባሲ በሰጡት መግለጫ እንዳስታወቁት ህዝባዊ ውይይቱ የሚካሄደው ስለተጀመሩ ሀገራዊ ለውጦችና ስለ ኢንቨስትመንት ከኢትዮጵያና ከትውልደ ኢትዮጵያን የሚነሱ ጥያቄዎችን ለመመለስ ነው። በአቶ ገዱ አንዳርጋቸው የሚመራው ከፍተኛ የልዑካን ቡድን ህዝባዊ ውይይት የሚያደርግባቸው አምስቱ የአሜሪካ ከተሞች ዋሽንግተን ዲሲ፣ ዳላስ፣ ሲያትል፣ ሎስ አንጀለስ እና አትላንታ ናቸው። ተጨማሪ ያለን ምናላቸው ስማቸው። በኢትዮጵያ የለውጥ አየር መንፈሱን ተከትሎ በአማራ ክልል ወጣቶች በተከፈለው መስዋዕትነት የቀድሞ ብአዴን ያሁኑ አዴፓ መነቃቃት ጀመረ። ወትሮ በህወሀት ተላላኪነት ሲፈረጅ የነበረው ብአዴን ከውስጡ በተገኙ ጥቂት አመራሮች ከስውር አገዛዝ ተላቀው የህዝቡን ስሜት ማድመጥ ጀመሩ። በኢትዮጵያ በኢህአዴግ ውስጥ ለውጥ እንዲነቃነቅ ምክንያት ከሆኑት አመራሮች መካከል ደግሞ የአማራ ክልል ፕሬዚዳንት አቶ ገዱ አንዳርጋቸው አንዱ ናቸው። ከወልቃይትና ከግጨው መሬት እንዲሁም ከማንነት ጥያቄ ጋር በተያያዘ ከቀድሞ የትግራይ ክልል ፕሬዚዳንት አቶ አባይ ወልዱ ጋር ብሎም ከህወሀት ጋር የተናነቁት አቶ ገዱ አንዳርጋቸውና በእርሳቸው የሚመራው የብአዴን ቡድን እንደነበር ይነገራል። በዚሁ ሚና ውስጥ ደግሞ ዋነኛውን የለውጥ ትግል የለኮሱት በቅርቡ ከዚህ ዓለም በሞት የተለዩት አቶ ተስፋዬ ጌታቸውና አሁንም በአመራር ውስጥ የሚገኙት ዶክተር አምባቸው መኮንን ይጠቀሳሉ። የቀድሞ ብአዴን የአሁኑ አዴፓ ፊታውራሪ አቶ ደመቀ መኮንንም የህወሀት መልእክተኞች ከሚባሉት አቶ በረከት ስምኦንና ታደሰ ካሳ እንዲሁም ከሌሎች ለውጥ አደናቃፊዎች ጋር ዋጋ መክፈላቸውም ይነገራል።
እናም በዚሁ ተጋድሏቸው የሚታወቁት አቶ ገዱ አንዳርጋቸውና ቡድናቸው የህዝብ ይሁንታ ማግኘታቸው ግልጽ እየሆነ መጥቷል። በህወሓት ደጋፊዎችና አክቲቪስቶች ክፉኛ የሚነቀፉት አቶ ገዱ አንዳርጋቸው ያማራ ክልል ከፍተኛ ባለስልጣናትን መርተው ከመጪሁድ ጀምሮ በሰሜን አሜሪካ ህዝባዊ ውይይት ያካሂዳሉ። ለዚሁም በመጪው ቅዳሜ ዋሽንግተን ዲሲ እንደሚገቡ ነው የተነገረው። የዝግጅቱ አስተባባሪዎች ብርጋዴር ጀነራል መላኩ ሽፈራውና በዋሽንግተን ዲሲ የኢትዮጵያ ኤምባሲ ሚኒስትሪ ካውንስለር አቶ ደመቀ ዘመነ ከሌሎች ባልደረቦቻቸው ጋር በሰጡት መግለጫ እንዳሉት በአማራ ክልል ፕሬዚዳንት አቶ ገዱ አንዳርጋቸው የሚመራው የክልሉ ከፍተኛ ባለስልጣናት ቡድን በአምስት የአሜሪካ ግዛቶች ህዝባዊ ውይይት ያካሂዳል። በዳላስ ኤርፖርት ጠዋት አቀባበል ይደረጋል። ከሰዓት በኋላ 1:30 PM ላይ ውይይቱ በአሌክዛንድሪያ 5000 ሰሚናር ሮድ ላይ ሂልተን ሆቴል ላይ ውይይቱ ይጀመራል። በዳላስ ዲሴምበር 8፣ በሲያትል ዲሴምበር 9፣ በሎስ አንጀለስ ዲሴምበር 15፣ በአትላንታ ዲሴምበር 16 ሲሆን ከህዝባዊ ውይይቱ ጎን ለጎን ከባለ ሀብቶች፣ ከምሁራን፣ ከፖለቲከኞች እና ሌሎችም ጥያቄ ያላቸው በቡድንም በግለሰብ ደረጃ ከዋናው ስብሰባ በተጨማሪ ውይይቶች የሚካሄዱ ይሆናል። የፌደራል ከፍተኛ አመራሮች አለ መድረኩ የሚመሩትኝ ፕሮግራሙ የሚመሩትኝ የክልሉ አውትሪች ፕሮግራም ነው። የክልሉ አውትሪች ፕሮግራም ደግሞ በክልሉ ተወላጆች፣ በክልሉ የአማራ ተወላጆች እና በአማራ ጉዳይ ያገባናል የሚሉ ወገኖች፣ ሌሎች ኢትዮጵያውያንና ትውልድ ኢትዮጵያውያን የሚበዙባቸው አካባቢዎች የትኞቹ ናቸው፣ የትኞቹን አድሬስ እናድርግ በሚል በክልሉ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳይ ዙሪያ ክልሉ ምን እየሰራ ነው ያለው፣ በአሁኑ ሰዓት ከለውጡ ጋር ምንድን ነው እያራመደ ያለው፣ ወደፊትስ ይህን ለውጥ ለማስቀጠል ክልሉ ከሌሎች ክልሎች ጋር ተወዳዳሪ እና የዳበረ በኢኮኖሚ የጠናከረ ክልል ለማድረግ ምንድን ነው የሚጠበቅብን ነገር ማድረግ ያለብን የሚል እዚሁ ከሚኖሩ የክልሉ ተወላጆች እና ደጋፊ በክልሉ ልማት ዙሪያ አስተዋጽኦ ለማድረግ ፍላጎት ካላቸው ወገኖች ጋር ውይይት ለማድረግ ዓላማ ያደረገ በመሆኑ የኛ ሲመረጡ እነዚህ ከተሞች ራንደምሊ ተወሰዱና ሌሎችንም ቅድም በተነገረው መልኩ በሌላ ፕሮግራም የምናዳርስበት መንገድ ይመቻቻል የሚል ነገር ነው ያለው። እንዳስተባባሪዎቹ ገለጻ የውይይቱ አጀንዳዎችም ስለ ሀገራዊ ለውጡ፣ የውቀት ሽግግር ስለማድረግና በኢንቨስትመንት ላይ ያተኩራል። በአማራ ክልል ፕሬዚዳንት አቶ ገዱ አንዳርጋቸው የሚመራው ቡድን የክልሉ ህዝብ በሚፈልገው ደረጃ ተጠቃሚ ያለመሆኑና ድርጅቱ አዴፓ ለህወሓት ተገዥ ሆኖ በመቆየቱ በተፈጠረው ችግር ዙሪያም ከተቾቹ ጥያቄ እንደሚቀርብለትም ይተበቃል። ተመልካቾቻችን ከኢትዮጵያ ሳተላይት ቴሌቪዥን ዋሽንግተን ዲሲ ስቱዲዮ ለሰዓቱ የነበሩ ዜናዎች እነኚህ ናቸው። ከቀሪ ዝግጅቶቻችን ጋር አብራችሁ ቆዩ። ብሩኪባስ ነበርኩኝ። ጤና ይስጥልኝ።